አዲስ አበባን የሚነካ እኛ አሁንም ቢሆን ፈርተን አይደለም። አዲስ አበባ የሚነካብንን ማንንም ሆነ ማንን እንኳን ሀገር ውስጥ ያለውን አይደለም ጣሊያንን መልሰናል። አሁንም ቢሆን በዛ ሞራል ነው የምንቀጥለው። አዲስ አበባ የሁሉም የሰማርያት ብሔረሰቦች አገር ነች እንጂ የማንም አይደለችም። ተፋቅረንና ተዋደን አገር ናት። የፍቅር አገር ናት። የፍቅር አገር ማንንም አዲስ አበባና እሺ መጀመሪያ ስሜን አስተዋውቅልኝ። ከየት እንደመጣ ጆርጅ እባላለሁ። ከአዲስ አበባ ከዚህ ሰፈር ነው። አዲስ አበባ ሲጀመር አዲስ አበባና ሰማይ የኔ ነው አይባልም፣ የሁሉም ህዝብ ነው። ሰውየው ማስተዳደር ካለበት እንደ አዲስ አበባ ሲጀመር አሁን የአዲስ አበባ ልጅ ምን አለው? ምንም ነገር የለውም። ሌላው ክልል ላይ መሬት አለው፣ ቦታ አለው፣ ምን አለው? እኛ አዲስ አበባ ልጆች ምን አለን? ኮንዶሚኒየም እንኳን ለማግኘት ታግለን ተሸክመን ውዝድርና ሰርተን ነው አንድ ቤት ለመያዝ አይደለም ያለን። ሌላው ግን አገሩ ላይ መሬት አለው፣ እርሻ አለው፣ ሁሉ ነገር አለው። ሁለት ጥቅም ነው የሚጠቀመው። አንድ በአዲስ አበባ መታወቂያ፣ አንድ በአገሩ መታወቂያ ይጠቀማል። የአዲስ አበባ ልጅ ምን አለው? ከስደት ውጪ ባህር ከመብላት ውጪ ምን አለው? ለአዲስ አበባ ልጅ ማን ነው የሚያዝነው? መች ነው ለአዲስ አበባ አዲስ አበባ እና ሰማይ የማንም አይደለም የሁላችንም የኢትዮጵያኖች ነን በሚለው መርሁ በመቀጠል ይሄን ስለሚያምን አዲስ አበባ የማንም አይደለም የሁላችንም ነው። ያንተም የኔም የሷም የሱም ሁላችንም መኖሪያ ስለ የገሌ ስላልተባለ ሁሉም ንብረት ያፈራው ገንዘቡን ለፍቶ ሰርቶ ያገኘው ሁሉ መሰርቶ መኖሪያውንም ገንብቶ የሚኖርበት ቤት ነው። የሁላችንም ማደሪያ ስለሆነ የገሌ ነው ወይንም ለአንድ ቡድን የሚሰጥ ስላልሆነ የሁላችንንም ማለት ነው። ይቀላናል።